ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል የተከታታዮች በእያላችሁበት ሰላምና ጤና እንድትሆኑ መኝላችኋለሁ። እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ ከርዕሱ እንዳያችሁ ታሪፍ የሆነ መረጃ ይዤላችሁ መጥቻለሁ ማለት ነው። ያለውን ነገር መረጃ አሳያችኋለሁ። አብራችሁኝ እስከ መጨረሻው ቆዩ። ምርጥ የሆነ መረጃ ነው። ኦኬ፣ ዛሬም እንደተለመደው አሪፍ የሆነ አፕሊኬሽን ይዤላችሁ ቀርቤያለሁ። ይህ አፕሊኬሽን እንግዲህ በውስጡ ከ500 በላይ አፖችን አቅፎ የያዘ ነው። ይህም እንግዲህ ብዙዎችን መነጋገሪያ ያደረገ ነው። አፕሊኬሽኑ አንድ ነው የምናወርደው፣ ስማርት ኪት ይባላል። ካወረድነው በኋላ በውስጡ ግን ቢያንስ ጌም እንኳ ከ200 ምናምን በላይ ጌሞች አሉ። በጣም የሚያስገራሚ ነው። እስኪ አውርዳችሁ ትሞክሩታላችሁ። ከዛ በፊት ግን ለዩቲዩብ ቻናላችን አዳዲስ የሆናችሁ ካላችሁ እንኳን በሰላም መጣችሁ። አዳዲስ ከሆናችሁ እንዳልኳችሁ ሰብስክራይብ የምትለዋን ይችን የቀይ ምልክቷን አንድ ጊዜ ክሊክ አድርጉ። በመቀጠል የደወል ምልክቷን ክሊክ በምታደርጉበት ሰዓት ሶስት አማራጭ ያመጣል። የመጀመሪያዋን መንካት አለባችሁ። ምክንያቱም የመጀመሪያውን ካልነካችሁ ያው ሰብስክራይብ ማድረጋችሁ ጥቅም አይኖረውም። ቪዲዮ በምለቅ ሰዓት ከላይ አያመጣላችሁ ማለት ነው። ስለዚህ ይችኛዋን እንዳሁኑ መሆን አለባት። ከላይ ላይ ሁለት ነጥብ መኖር አለባት ከደወሏ ላይ ማለት ነው። ቪዲዮን ደግሞ ይህን ላይክ እያደረጋችሁ አበረታቱኝ። አንድ ነገር የምነግራችሁ ነገር ምንድን ነው? የፌስቡክ በውስጥ ጥያቄ የምንጠይቀሃለን የፌስቡክ የኢንስትግራም እንደዚሁም የሌላ አድራሻህን ያላችሁኝ ያላችሁ። ስለዚህ ሁልጊዜ ማንኛውም ቪዲዮ ላይ ይቺ ማመልከቻዋን ወደታች ትነኳታላችሁ፣ ይችኛዋ ማለት ነው። እሷን በምነኩ ሰዓት የፈለጋችሁትን እኔን በፌስቡክ ማናገር ከፈለጋችሁ የፌስቡክ የሚለውን ሊንክ በመንጫን ትገባላችሁ። ኢንስትግራም ከሆነ ይሄኛው ኢንስትግራም ነው። ቴሌግራም ከሆነም የቴሌግራም የሚለውን፣ ቲክቶክ ፎሎ ማድረግ ከፈለጋችሁ በዛ ኮንታክት ማድረግ ትችላላችሁ እኔን። ስለዚህ አድራሻዬ በሙሉ ከዚህ አለላችሁ ማለት ነው ለምትጠይቁኝ። ስለዚህ አሁን ሳላበዛባችሁ ወደ አፑ እንሄዳለን ማለት ነው። ቪዲዮን ደግሞ ላይክ ሳታደርጉ እንዳታልፉ። ስማርት ኪት ይባላል። የፕሌይ ስቶር ላይ ገብታችሁ ታገኙታላችሁ። እንዳልኳችሁ ቴሌግራም ላይ ስለማስቀምጠው በሁለት አማራጭ ነው። ዳውንሎድ አድርጉት። በጣም የሚገርም አፕ ነው። ዳውንሎድ አድርጎ ጨርሷል። በነገራችን ላይ ታስታውሶ ከሆነ ብዙዎች ምናልባት ልታውቁት ትችላላች፣ ከሁለት ዓመት በፊት ይህን አፕሊኬሽን አሳይቸው ነበር። ነገር ግን አሁን ብዙ ነገሮችን ጨምሮ ይዞ መጥቷል። ለዛ ነው የምደግመው እንጂ ከሁለት ዓመት በፊት አሳይቸው ነበር። በዛ ላይ ደግሞ አዳዲስ ነገሮች ስላሉት ነው። ስለዚህ ቪዲዮውም ቻናሌ ላይ በአሁን ሰዓት ላይ የለም፣ ጠፍቷል እንደነገርኳችሁ። ስለዚህ ያው እንደ አዲስ ባሳየውም ጠቃሚ አፕ ነው ብዬ ስላሰብኩ ነው። አለ ትሉታላችሁ። እንግዲህ በጣም የሚያስገርም እንዲህ በጣም የተገረምኩበት ነው። ከዚህ ለምሳሌ የመጀመሪያው ጌም የሚል አለ። ምናልባት ጌም የምፈልጉ ካላችሁ በአንድ ስልክ ብዙ ጌም ማውረድ አይጠበቅባችሁም። ከዚህ በጣም ወደ 500 ነው የሚሆኑ ጌሞች አሉ። ነፃ ነው፣ ምን ፍሪ ነው፣ ምንም ክፍያ አይጠይቅም። ጌሞች ከፈለጋችሁ በቃ ዘና ማለት ከፈለጋችሁ፣ ለምሳሌ የዚህ አይነት ጌሞች አሉ። ይህን ራሱ ቀስቱን ብነኩት እንዲሁ ወደ 500 በላይ ጌም ነው ያለው ውስጡ ላይ ማለት ነው። የፈለጋችሁትን እየቀያየራችሁ ሲደብራችሁ መጫወት ትችላላችሁ። አድቫንቸር አክሽን የሚል አለ። ይህኛውን ደግሞ ቀስቱን ነክታችሁ ከዚህም በጣም በርካታ ጌሞች አሉ። በጣም በጣም የሚገርም ነው። ስልካችሁን አታጨናንቁ። ብዙ ጌሞችን ከስልካችሁ እያወረዳችሁ በዚህ አፕ ብቻ ግን በውስጡ በርካታ አፖችን የያዘ አነጋጋሪ አፕ ነው ማለት ነው። ስለ ኩኪንግ ኤንድ ፕላይ የሚል አለ። ካር ኤን ፍላይት ምናምን የሚል አለ። በጣም ብዙ ጌም አለ። እንግዲህ እናንተ የምትፈልጉትን እየገባችሁ መጫወት ነው። ነፃ ነው፣ ምንም አይነት ክፍያ የለውም ማለት ነው። ሌላኛው ቱልስ የሚል አለ። ይህም በምነኩት ሰዓት በጣም በርካታ ጠቃሚ አፖች አሉ። የመጀመሪያው አሁን ኖት ፓይድ የሚል አለ። ይህም ብትነኩት አሁን ኖት ሴቭ ማድረጊያ ነው። የፈለጋችሁትን ጽፋችሁ በሚገርም ሁኔታ ሴቭ ማድረግ ትችላላችሁ፣ ጽሁፎችን ማለት ነው። ሁለተኛው ደግሞ ትራንስሌተር ነው። ቋንቋዎችን የምንተረጉምበት ነው። አሁን የራሱን የቻለ አፕሊኬሽን እናወርዳለን፣ ግን ከዚህ አለ በቃ። በነገራችን ላይ ይህ ሁሉ አፕሊኬሽን ስላለ ብቻ አፑ ሳይዞ አይጨምርም አይቀንስም። 13 ሜጋባይት ነው። ስለዚህ በጣም ጥቅም አለው ማለት ነው። ይሄ ደኛው ዲክሽነሪ ነው እንደምታዩት። ይሄ ደግሞ የወደድኩት ነገር ፍሪ ሚዚክ የሚላል። በተለይ አንዳንድ ስልኮች ላይ አሁን ሙዚቃ አልሰራልን አለ እያላችሁ ነው ሙዚክ ፕሌየሩ። ስለዚህ ይችን በመጠቀም ብቻ ሙዚቃችሁን ስልካችሁ ላይ በአማረ ሁኔታ ማጫወት ትችላላችሁ። ለምሳሌ ኦል የሚለውን ነክታችሁ ብትነኩት የስልካችሁን ሙዚቃ በሚያምር ሁኔታ ያጫውትላችኋል ማለት ነው። በጣም አሪፍ ነው። እንደምትመለከቱት በዚህ መንገድ ፕሌይ ብላችሁ በአሪፍ ሁኔታ ለምሳሌ እንደዚህ ክሊክ ባደርገው አንዱን
ያው በዚህ መንገድ ፕሌይ ይሆናል። ሙዚክ ፕሌየሩ የስልካችሁ እንኳ ባይሰራ አይ በቃ ወጣችሁ መጠቀም ትችላላችሁ። እኔ በጣም አስገርሞኛል ምርጥ አፕ ነው። ሁሉም ሰው ስልክ ላይ ቢኖር ብዬ የማስበው አፕ ነው ማለት ነው። ሌሎችም በርካታ አሉ። ለምሳሌ አንዳንዶቹን ላሳያችሁ ጠቃሚዎቹን። ለምሳሌ ከተር የሚል ነው። ምንድን ነው ይሄ? ሙዚቃ አውዲዮ ማለት ነው። አውዲዮ ለመቁረጥ ካሰባችሁ ከመሀል ወይ የፈለጋችሁበት ፓርት ለምሳሌ ከተር የሚለውን ክሊክ ባደርገው፣ ለምሳሌ ይህኛውን መዝሙር ነው። ይህኛውን ክሊክ አድርጌ ፕላይ እና ኤዲት የሚላል ኤዲት እለዋለሁ። ትንሽ እንጠብቀዋለን ማለት ነው ሎዲንግ እስከሚያደርግ። ከዛ ካደረገ በኋላ መቶ እስከሚጨርስ የፈለግነው ቦታ ቆርጠን መጥሪያም ሊሆን ይችላል እንደዛ መጠቀም እንችላለን፣ ለፈለግነው አይነት ነገር ማለት ነው። አሁን እነዚህ አፖች እንግዲህ ራሳቸውን ችለው ፕሌይ ስቶሪ ላይ አሉ፣ ግን በዚህ አፕ ውስጥ በአንድ ጊዜ የተገላገላችሁ ማለት ነው። አሁን እስኪ እንጠብቀውና አላሳያችሁ እንዴት ከት እንደምታደርጉ የፈለጋችሁትን አውዶ የምትፈልጉበት ቦታ ላይ ቆርጣችሁ ማውጣት ማለት ነው። ኦኬ፣ እንደምታዩት የመዝሙር ነው። እንደምታዩት አሁን ይሄን በማንቀሳቀስ ብቻ ይሄኛውን በማንቀሳቀስ ከትም ወይም ከፈለጋችሁ ይች ደቂቃዋን በመሙላት መጀመሪያው መጨረሻው አድርጋችሁ ከት የሚለውን በመንካት እኔ አሁን ሙዚቃው እንዳይጫወትብኝ ነው ለጥንቃቄ ማለት ነው። ስለዚህ እንደዚህ መጠቀም ትችላላችሁ። በጣም አሪፍ ነው። ፋይል ማናጀር የሚላል ይሄኛውን ፋይል ማናጀር ፕሌይ ስቶር ላይ ብገቡ ራሱን የቻለ አፕ አለ፣ ግን በዚሁ ማግኘት ትችላላችሁ። ፍሊሽ ላይት የስልካችሁ ፍሊሽ ላይት የማይሰራ ካለ ይሄኛውን መጠቀም ትችላላችሁ። እንደዚህ ክሊክ በማድረግ አለው የሚለውን ትነኩታላችሁ። በሚያምር ሁኔታ እንደዚህ መጠቀም ትችላላችሁ ማለት ነው። እና በዚህ ሁሉ አንድ አፕሊኬሽን ነው እንግዲህ እንደምታዩት፣ ኮድ ስካን፣ ክሊነር፣ ባትሪ ሴቨር፣ ስክሪን ስፕሊተር፣ ቼክሊስት የሚል አለ። በጣም በርካታ ኳልኩሌተር አለ። ይሄ ደውኛው ደግሞ ከረንሲ የሚለው ምንድን ነው? ዶላር ምን ያህል እንደጨመረ ምናምን ወደ ኢትዮጵያ ቀይራችሁ ምናምን እንትን የምትሉበት ነው፣ የምንዛሬ ዋጋ የምታዩበት ነው ማለት ነው። እነዚህ ደግሞ በጣም በጣም አሪፍ ነገሮች ናቸው ማለት ነው። እያንዳንዱን ገብተው ለማየት ጊዜ ይወስዳል። እንግዲህ አፑ ይህን ይመስላል ማለት ነው። በርካታ ነገሮች አሉት። ያው እንደምታዩት ነው፣ የመጀመሪያውን አይተናል። ሶሻል የሚለው ላይ አላየንም። በነገራችን ላይ እንደዚህ በቃ ለምሳሌ ይሄ ብቻ አይደለም አፕ ያለው አሁን ያሳየኋቸው ማለት ነው። በጣም በርካታ በውስጡ ይዟል። ክሊክ በማድረግ ቀስቱን መጠቀም ትችላላችሁ። ይሄ ሁሉም ሰው ላይ ቢኖር በጣም አሪፍ ነው። ሌላው ደግሞ ሶሻል የሚል አለ። ይሄኛው ሶስተኛው ሶሻል ነው። እነዚህ ደግሞ ሶሻል ሚዲያዎች ናቸው፣ እነ ፌስቡክ፣ ትዊተር፣ ኢንስትግራም፣ ጉግል ፕላስ፣ በጣም በርካታ ወርልድ ኒውስ የሚባሉ አሉ፣ እነ ቢቢሲ፣ ኤቢሲ፣ ሲኤንኤን ምናምን፣ እነዚህ የዜና አውታሮች፣ ዲደብሊው፣ እነዚህን ነገሮች ታገኛላችሁ። የሾፒንግ ደግሞ ከፈለጋችሁ እነ አማዞን፣ እነዚህ የመሳሰሉትን ሾፒንግ በቃ ምንም አይነት አፕሊኬሽን ማውረድ አያስፈልግም። ከዚሁ ገብታችሁ መጠቀም ለምሳሌ ኢቨን እነዚህ እንኳ ፌስቡክ፣ ትዊተር፣ ቴሌግራም የመሳሰሉትን ከላይ ቀስቷን ብነኳት ይችን ክሊክ ብታደርጓት ከዚህ በቃ ሶሻል ሚዲያ የተባለ አለላችሁም ዋትሳፕን ጨምሮ ማለት ነው። አሁን ምንድን ነው አድቫንቴጁ ካላችሁ ለምሳሌ ስልካችሁ እየሞላ የምትቸገሩ አላችሁ። ስለዚህ ይችን አፕሊኬሽን በማውረድ ብቻ ኔትፍሊክስ ከፈለጋችሁ ይህ ኔትፍሊክስ የሚላለ ሙቪዎችን የምታዩበት ነው። ዋትሳፕ ከሆነ ይህን ነክታችሁ በቀላሉ መክፈት ትችላላችሁ ዋትሳፕ። እንደዚሁም ስናፕቻት አለ፣ በጣም በርካታ ሶሻል ሚዲያ አፖች አሉ። ስለዚህ ቴሌግራም አለ። ራሱን የቻለ አፕ ከምታወርዱ በዚህ በመጠቀም ሜጋ እንትናችሁን ትቀንሳላችሁ፣ ባትሪያችሁ ሴቭ ይሆናል። ሁለተኛ ደግሞ ስልካችሁም በጣም ፉል እያለ ተቸገራችሁ ይህን መንገድ አመቻችተዋል ማለት ነው። በጣም የሚገርም አፕሊኬሽን ነው። ጌሙ በጣም የወደድኩት ደግሞ ጌም ነው። ሁሉም ይሰራል፣ እየገባችሁ መጫወት ትችላላችሁ ማለት ነው። በጣም በጣም የወደድኩት አፕሊኬሽን ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ ጓደኞቼ። አፑን ያው እንዳልኳችሁ ቴሌግራሜ ላይ ሊንኩን በመንካት ትመጣላችሁ። ከፈለጋችሁ ደግሞ ላሳያችሁ። በቃ ይህ ነው የቴሌግራም ቻናሌ። ከፈለጋችሁ ሊንኩን ንኩት፣ ካልፈለጋችሁ ደግሞ ሰው ሰርች አድርጎ እንዲያገኘው እንዲቀል ብዬ የዩቲዩብ ስሜን ነው ቀጥታ ሻምበል አፕ ቲዩብ ብዬ የጻፍኩት። ስለዚህ ሰርች አድርጉት ቴሌግራም ላይ። በቅርቡ ደግሞ ብዙዎች በውስጥ መስመር ኢትዮጵያ ያለን ኢንተርኔት ብዙም አንጠቀማለን እና ዩቲዩብ ላይ መግባት የማንፈልግ ቴሌግራም ላይ አንዳንድ ትምህርቶችን ብለቅ ያላችሁኛላችሁ። ስለዚህ በነጻ ቴሌግራም ላይ አንዳንድ ቪዲዮዎችን እለቃለሁ።
በተለይ ዩቲዩብ የማይፈቅዳቸው አንዳንድ ጥሩ ትምህርቶች አሉ። በዚህ የሚለቀላችሁና ማለት ነው ገብታችሁ ተቀላቀሉ። ኢንተርኔት ብዙም ባይኖራችሁም በቴሌግራም ገብታችሁ ቪዲዮዎችን እንድትከታተሉ አደርጋለሁ ማለት ነው። ለዛሬ ይሄን መስላል ጓደኞቼ። በቀጣይ በሌላ ቪዲዮ እስከምንገናኝ በእያላችሁበት ሰላማችሁ ይብዛ። ቻው ጓደኞቼ።